እንደናችሁ ሙዚቀኛ ናሲፍ ነኝ ዛሬ እንግዲህ ጊታር እንዴት ሪከርድ ማድረግ እንደምንችል ለምናየው እንግዲህ ጊታር ሪከርድ ለማድረግ መጀመሪያ የሚያስፈልገን ነገር ምንድነው አውዲዮ ኢንተርፌስ አስፈልገናል ያ ማለት ጊታራችንን ወቀጣ ወደ አውዲዮ ኢንተርፌስ እንሰካለን ወይም ደግሞ የጊታር ፔዳል ካለን ደግሞ ከጊታር ፔዳላችን ወደ አውዲዮ ኢንተርፌሳችን እናስገባለን ስለዚህ በዚህ ቪዲዮ ሁለት ኦፕሽኖችን ነው እናየው ሁለት የጊታር አቀዳድ ስልት እንዴት የጌን ስቴጂንግ ቫልዩ እንዴት መጠበቅ እንዳለብን ክሊፕ እንዳያረግብን ስንቀዳ ዲስቶርት እንዳያረግብን እንዴት እነዛ ነገሮች መቆጣጠር እንዳለብን ነው እናየው የጊታር ጫወታውን ግን በተወሰነ መልኩ አሁን እየሰራሁት ያለው ፕሮጀክት አለ ያን ፕሮጀክት ከፍቼ እዛ ላይ አንድ ቲክድ እንዳደረኩኝ ያሉት ነገሮች ሳያቻሉ እዛ ላይ ማለት ነው እንግዲህ የመጀመሪያው ጊታር ሪከርድ ስናደርግ አሁን እየተጠቀምኩኝ ያለሁት እኔ ቦስ GT 100 ነው እሱ ነው ቀጥታ ወደ ሳውንድ ካርድ ወይም ደግሞ ወደ አውዲዮ ኢንተርፌስ ያስገባሁት በዚህኛው አንድ ራስዎን ይቻለ የጌን ስቴጂንግ አሰራር አለ ወይም ደግሞ ሌላ ከቦስ ሌላ ማለት የጊታር ኢፌክተሮች አሉ አይደለ አምፕም ሊሆን ይችላል ከነሱ ሪከርድ ስናደርግ መጠበቅ ያለብን የጌን ስቴጂንግ ቫልዩ አለ ቀጥታ ደግሞ ጊታሩን ወደ ሳውንድ ካርድ ወይም ደግሞ ወደ አውዲዮ ኢንተርፌስ ሰክተን ከዛም በኋላ ኮምፒውተራችን ላይ ባሉ በተለያዩ የጊታር ኢፌክተሮች አሉ አይደለ ለምሳሌ ይሄ ከሌለ ማለት ነው አሁን ፔዳል ከሌለን ወይም ደግሞ ኢፌክተር ከሌለን ቀጥታ ወደ ሳውንድ ካርድ አስገብተን ኮምፒውተራችን ላይ የሚጫኑ የተለያዩ ፕለጊኖች አሉ የጊታር ኢፌክተር ኖርማል እንደ ቦስ ወይም ደግሞ እንደ ሌሎች ኢፌክተሮች ኮምፒውተራችን ላይ ጭነን በደንብ ፋንክሽን የሚያደርጉ በጣም ቆንጆ ቆንጆ የሆኑ ሶፍትዌሮች አሉ ለምሳሌ አምፕሊቲዩድ ባያስ ኤፌክትስ ጊታር ሪግ ሌሎችም በጣም ብዙ ኢፌክተሮች አሉ እኔ አንዳንድ ጊዜ ሞር ከቦስ ይልቅ በጊታር ላይ ባሉ የኮምፒውተር ላይ የጫንኳቸው የጊታር ኢፌክተሮች አሉ በእነሱ መጠቀም የተሻሉ ሳውንዶችን ማገኝባቸው አሉ እንደነዛ ሲሆን ቀጥታ ሪከርድ አድርጋለሁ ከጊታሩ ወደ ሳውንድ ካርድ ከተሰከቼ አናዴ ደግሞ በብዛት በርግጥ ይሄን ነው የምንጠቀመው ስለዚህ ሁለቱን አማራጭ ነው የምናየው ሁለቱ ላይ እንዴት አድርገን ሪከርድ ፕሮፐር በሆነ መልኩ ዲስቶርት ሳይሆን ሳውንድ ቆንጆ በሆነ ሳውንድ እንዴት ሪከርድ ማድረግ እንዳለብን ነው የምናየው ለዚህ እንግዲህ ጀስት ሞር ቲዮሪቲካሊ ነገር ደግሞ እናየው ከዛም በኋላ ፕራክቲካሊ እንዴት ማስተካከል እንዳለብን ደግሞ እናያለን እንግዲህ በደንብ ማስተዋል ያለብን ነገር ቀጥታ ከጊታርም ሆነም ከተለያዩ የፔዳል ወይም ደግሞ ኢፌክተሮች በእነሱም ሆነ ቀጥታም ሪከርድ ስናደርግ በተቻለን አቅም ሆነም በቃ ማስወገድ ያለብን ነገር ሳውንድ ካርዳችን ላይ ክሊፕ ማድረግ የለበትም ያ ማለት ስንጫወት በጣም ሳውንዱ በስቶ ጌኑ በስቶ የጊታሩ ወይም ደግሞ ሳውንድ ካርዱ ላይ ያለው ቮሊዩም በጣም በስቶ ቀይ መብራት የለበትም ወይም ደግሞ ክሊፕ ማድረግ የለበትም እንደዛ ሲሆን ትክክል ያልሆነ ሳውንድ ሪከርድ እናደርጋለን በኋላ ትሪት ለማድረግ በጣም ነው የምንቸገረው በቃ ትክክል ያልሆነ ሳውንድ ሪከርድ እናደርጋለን ለዛ በተቻለን አቅም ብቻ አይደለም በቃ ቀይ መብራት የለበትም ወይም አውዲዮ ኢንተርፌሳችን ጌን ያሳየለ አረንጓዴ ቢጫ ቀይ ይላል አይደለ እንደ ጌን ስቴጂንጉ በጣም ማነስ የለበትም በጣም ቀይ መብራት የለበትም ጥሩ በሆነ ፕሮፐር በሆነ ቫልዩ ወደ ሳውንድ ካርዱ መግባት አለበት ከሳውንድ ካርዱ ከገባ በኋላ ይሄን እንግዲህ አልኳችሁ በኢፌክተርም ሊሆን ይችላል ከዚህኛው ሊሆን ይችላል እዚህ ወደ ሳውንድ ካርዱ ጥሩ በሆነ መልኩ ወይም ደግሞ ክሊፕ ሲያደርግ ወይም ደግሞ ቀይ ሳይብራ ወደ ሳውንድ ካርዱ እንደገባ ካየን ካስተዋልን ቀጣዩን ደግሞ የዳው ወይም ደግሞ እኛ ምንጠቀመው እኔ አሁን ስራውበት ያለው ኪቤዝ ነው እናንተ ደግሞ የተለያዩ ልትጠቀሙት ይችላላችሁ አንድ ነው ሐሳቡ ምንም ልዩነት የለም ፕሪንሲፕል ስለሆነ ሁሉም ላይ የሚሰራ ነገር ነው ይሄ ነገር የጊታር ብቻ ሳይሆን ቦክስ ጊታርም ስትቀዱ ሊሆን ይችላል ማይክም ስትቀዱ ሊሆን ይችላል ቤዝም የተለያዩ ኢንስትሩመንቶች ስትቀዱ ለሁሉም የሚሆኑ ፕሪንሲፕልስ ሆነ ለሁሉም የኢንስትሩመንት አይነቶችም ሆነም ደግሞ ለሁሉም የሙዚቃ ማቀናበሪያ ሶፍትዌሮችም የሚሆን ነው ለዚህ ወደ ኮምፒውተሩ ከመሄዳችን በፊት ሌላው ምንድነው ማድረግ ያለብን ነገር የአውዲዮ ኢንተርፌሳችን ላይ አብዛኛዎቹ የአውዲዮ ኢንተርፌሶች ላይ አለ ላይው ላይ የኬብሉ ምሳካበት አለ ኤግዚላሪ ሊሆን ይችላል እሱ ጋራ
ቮሉም የሚጨምሩ ላይ ኢንፑት ወይ ደግሞ ላይን የሚል በተን ትኖራለች አብዛኛዎቹ ላይ አይቻለሁ ለበታል አስተዋልኩኝ ለዚህ የተለያዩ ኢንስትሩመንቶችን ጊታር ሊሆን ይችላል ቤዝ ሊሆን ይችላል ወይም ደግሞ ኪቦርድ ቀጥታ የተለያዩ ኢንስትሩመንቶችን ቀጥታ ሰክተን መንጠቀም ከሆነ እንደዛ ምን አረከ ሆነ ላይው ላይ የኢንስትሩመንት ቫልዩ ነው መንካት ያለብን እዚ ላይ መሰለ እንደምትመለከቱት አለው በተን እሱን ስንነካ ምን ያረጋል ከተለያዩ ጊታሮች ወይም ደግሞ ከኢንስትሩመንቶች የሚወጡ የጌን ቫልዩ ወይም ደግሞ የሳውንድ ቫልዩ በጣም ስትሮንግ ነው ሞር ከማይክ ልቅ እነዚህ ስትሮንግ ስለሆነ ውስጡ ያለውን ፕሪአምፕ ለኢንስትሩመንት ወይም ደግሞ ሃይ ጌን ላላቸው ኢንፑቶች ሴት ያደርጋል ያንን በተን ስንነካ ስለዚህ በተቻለን አቅም እንደዚህ አይነት ነገር ካለው ኢንስትሩመንት ኢንፑትን መንካት ስለዚህ ሞር ኢምፒንዳንሱን ሞር ቴክኒካሊ ማንዳንድ ቃላቶችን መጠቀም አልፈልግም ምክንያቱም በደም ግልጽ ለማድረግ የውስጡ ያለው የሳውንድ ካርድ ውስጥ ያሉ ኢኩፕመንቶች ወይም ደግሞ ኤሌክትሪካል ዲቫይሶች በጣም ሃይ ኢንፑት ሲሆን ለዘራቱን ያዘጋጃሉ ያንን ስንነካ ኦኬ የሚመጣው ሳውንድ ሃይ ቫልዩ ወይንም ትልቅ ጌን ቫልዩ ያለው ስለሆነ ያንን ነገር ለመቀበል ኢንፑቱን ስንነካ የኢንስትሩመንት በተን ስንነካ ራሱን ያዘጋጃል ለዚህ ጥሩ የሆነ ሳውንድ ሪከርድ ማድረግ እንችላለን ማይክ ሲሆን ደግሞ ላይን የምታለች ወደ ላይኑ እናደርጋለን ኢንስትሩመንት ሲሆን ደግሞ ኢንስትሩመንትን እንነካለታለን ለዛ አሁን እንደዛ እኔ እንደዛ አድርጌያለሁ እንደዛ ማድረግ ቀድም እንዳልኳችሁ ነገር ይጥቅማል እንደዛ ካደረግን በኋላና ወደ ኮምፒውተራችን ከገባ በኋላ በደንብ ማስተዋል ያለብን ነገር እንግዲህ ስለ ጌን ስቴጂንግ ራሱን ችሎ ሌላ ቪዲዮ ሰራለሁ በሳውንድ ካርድ ከገባ በኋላ ኮምፒውተራችን ላይ በደንብ ማስተዋል ያለብን ነገር አለ እዚህ ጋር እንግዲህ እንደምትመለከቱት ይሄኛው ፓርት ነው ጊታር የገባበት ያለው የኢንፑት ሳውንድ ካርድ ላይ ይሄኛው ነው እንግዲህ ስለ ኪቤዝ የአውዲዮ ሴታፕ ከዚህ ሪሰርች ነበር እዚህ ያሉት ነገሮች እንዴት አውዲዮ ሴታፕ ሴት ማድረግ እንዳለብን ስለሰራውኝ እሱ ማየት ይችላልላችሁ ለዛ እዚህ ጋር እንደምትመለከቱት ይሄኛው እኛው ፓርት የኢንስትሩመንት ያስገባበት ፓርት ነው ይሄኛው የማይክ ነው ለዚህ ጊታሩን ስጫወት የምትሰሙት እዚህኛው ላይ ነው በዚህኛው ኢንፑቱ ነው ይሄኛው ኢንፑቱ ነው ለዛ ተመልከቱ እዚህ ጋር እንደምትመለከቱት እዚህ ጋር ነው የገባ ያለው አለ እንደምትመለከቱት የጊታሩ ፓርት እዚህ ጋር ነው የገባ ያለው ለዛ በደንብ ማስተዋል ያለብን ወደ ማይካችን ወደ ሳውንድ ካርዳችን ፕሮፐር ሆነ መልኩ ወይም ደግሞ ክሊፕ ሲያደርግ ወይም ደግሞ ቀይ ሲያበራ ሳውንድ ካርዳችን ወይም ደግሞ አውዲዮ ኢንተርፌሳችን በዛ መልኩ ገባ እዚህ ጋር ማስተካከል ነው ደንብ ማስተዋል ያለብን ነገር አለ ሞር እዚህ ጋር ባንነካከውም ግን ከጊታር ኖርማሊ እንግዲህ አሁን እዚህ ጋር ነው ሁለት ሲናሪዮ ማወራው ከፔዳል ወይም ደግሞ ከኢፌክተር ወይም ደግሞ ቀጥታ ከጊታራችን ወደ ሳውንድ ካርዳችን ስንሰካ ሁለቱም ሲናሪዮ እዚህ ጋር ነው ማወራው እንግዲህ ከፔዳል ስንጠቀም ወይም ደግሞ ከኢፌክተር ስንጠቀም አሁን ቦስ ጂቲ 100 እየተጠቀምኩት ያለሁት ለዚህ ላይ ያሉ የተሰሩ የተለያዩ ፓቾች አሉ ወይም ደግሞ ሳውንዶች አሉ ኢፌክቶች አሉ እነዛ ፕሮሰስ የተደረጉ ናቸው በውስጣቸው አምፕ አለው ሪቨርብ አለው ኢኳላይዘር አለው ሌሎች ሌሎች ነገሮች አለው አሁን የተጫወትኩት ላይ ከኢፌክተሩ ስለሆነ ፓቹ ላይ እነዚህ ነገሮች ሴት ተደርገዋል ለዚህ ፕሮሰስ የሆነ ነገር ነው ወደ ሳውንድ ካርዱ ወይም ደግሞ ወደ ኪቤዝ ኢንፑቱ ያስገባውን ያለው ፕሮሰስ የሆነ ነገር ስለሆነ ከገባ በኋላ ወደ ኪቤዙ አምፕሊፋየር አላስገባበትም ወይም ደግሞ የተለያዩ እዚህ ጋር ያሉ ነገሮችን እዚህ ጋር አላስገባም በተወሰነ መልኩ ቮሊዩሙን ከማስተካከል ባለፈና ሚክሲንግ ላይ ቱ ዘ ሆል ኮንቴክስት ሳደርግ አንድ ላይ ማመጣጠን ያለብኝ ነገር ካለ ከማመጣጠን ባለፈ የተለያየ ፕሮሰስ አላደርግም እዚህ ላይ ያለው ነገር ለምሳሌ እዚህ ጋር አሁን የፌንደር አምፕ ከተጠቀምኩኝ እዚህ ጋር ውስጥ ጃምፕ አላስገባም ምክንያቱም ፕሮሰስ የሆነ ሳውንድ ነው መፈልገው ሳውንድ ስላስገባውኝ ፈርዘር ትልቅ የሆነ ፕሮሰስ አላደርግበትም ቮሊዩም ከመቀነስ ፓን ከማድረግና ጥቂት ነገሮችን ከማስተካከል ባለፈው ወይንም ደግሞ ኢኳላይዘር አላስፈላጊ ፍሪኩዌንሲዎችን ከት ከማድረግ እናም ነገር ወይንም ደግሞ ቦክሲ ሳውንድ ካለው መዲካ ሆነ እናም እነሱ ከማስተካከል ባለፈ ዲቴል ብዙም የሚጨምርበት ነገር የለም ለምሳሌ ከዚህ በኢፌክተር ካስገባውኝ በኋላ እዚህ ጋራ ሌላ ኢፌክተር ወይንም ደግሞ ቀደም ያልኳችሁ ጊታር ሪግ ወይንም ደግሞ ባያስ ኤፌክትስ እነሱን አላስገባም ስለዚህ ምን ማድረግ አለብን እንደዚህ ፕሮሰስ የሆነ ነገር ከሆነ ስናስገባ አንደኛ ሳውንድ ካርዳችን ላይ ቀይ መብራት የለበትም ስናስገባ ከኢፌክተራችን ወይንም ደግሞ የሚጠቀመው ቦስ ነው እናንተ የፈለጋችሁ መጠቀም ትችላላችሁ ከዛ ባለፈ እዚህ ጋር ይሄን የምትመለከቱት ኢንፑቱን ይሄኛው በርግጥ ይሄ ቀይ ካለበራ ይሄኛው ቀይ ሊበራ አይችልም ግን ምን ማድረግ አለብን የዚህኛው ጌኑ ኢንፑቱ በጣም ቢበዛ ኔጌቲቭ 10
በጣም በቃ በዛ ከተባለ ኔጌቲቭ 8 ድረስ ወይም ደግሞ እስከ ኔጌቲቭ 6 በጣም በዛ ከተባለ እስከዛ መጠቀም አለብን። ይሄን ለማድረግ ማድረግ አለብን የሙዚቃው ላይ ጊታር የምንጫወትበት ፓርት ከፍ ያለው ዳይናሚክ የምንጫወትበት ፓርት ላይ ሄደን ያን ቼክ ምናደርገው ለዚህ ከፍ ያለው ፓርት ነው እስከዛ እስከ ኔጌቲቭ 6 ቢበዛ ኔጌቲቭ 6 ምክንያቱም ኔጌቲቭ 8 ወይም ደግሞ ኔጌቲቭ 10 ቢሆን አሪፍ ነው። ከዛ በኋላ ያለው እዚህ ፕሮሰስ እናደርግ ወይም ደግሞ የተለያዩ ነገሮችን ከሌሎች ኮንቴክስት አንጻር ሚክስ እናደርግ ወይም ደግሞ በባስ ወይም ደግሞ በግሩፕ ሚክስ እናደርግ ለዛ ለቀጣዩ ፕሮሰስ ለቀጣዩ ሚክስ ዳውን ሄድሩም እንሰጣለን ወይም ደግሞ ብሪዚንግ ሩም እንሰጣለን የተወሰነ ስፔስ እንሰጣለን እዛ ጋር ሌላ ፕሮሰስ ይሰራ ጌኑ ከፍ ሊል ስለምችል ለዛ እዚህ ጋር ማድረግ አለብን። አያችሁት ይሄን ተመለከታችሁት እዚህ ጋር እኛው ቁጥር ተመልከቷት ይሄኛው ቁጥር ስንት ላይ ነው ይሄኛው ይርታለ ይሄኛው በቃ ቢበዛ ኔጌቲቭ 10 ኔጌቲቭ 8 ድረስ በተሰለናቀን በዚህ ያጫውል እስከዚህ ድረስ ኔጌቲቭ 8 ኔጌቲቭ 10 የዚህኛው ቫልዩ እስከዛ ድረስ ይሆናል። ከዛ በኋላ ያለው ፕሮሰስ ለምናደርግ ጥሩ የሆነ ሳውንድ እናገኛለን። ሞር እስከ ኔጌቲቭ 6 ማድረግ እንችላለን ምክንያቱም ፕሮሰስ የሆነ ነገር ስለሆነ እዚህ ጋር ከገባ በኋላ ሞር ጌን ስላለው ፕሮሰስ ስለሆነ መቀነስ እንችላለን። እስከ ኔጌቲቭ 6 ቢበዛ እስከዛ አድርገን ሪከርድ እናደርጋለን። ይሄኛው ፓርት ይሄን ተመልከታችሁት ይሄኛው እንደዛ ማድረግ አለብን። ይሄኛው ከምንድነው ያልኳችሁ ከኢፌክተር ነው ያልኳችሁ ያለሁት። ኦኬ ከኢፌክተር ከሆነ በኋላ ኢፌክተር የለንም ወይም ደግሞ ኢፌክተር ቢኖረንም ኮምፒውተር ላይ ያሉት ላይ ኢፌክት ፕለጊኖች አሉ ቀደም ያልኳችሁ ብዙ ፕለጊኖች አሉ። እነዛን ፕለጊኖች ለመጠቀም ከፈለገን እዚህ ጋር የተሰሩ ቀደም ያልኳችሁ የተለያዩ አምፕሊፋየሮች የተለያዩ ነገሮች ጊታር ኢፌክተሩ ላይ አለ አይደለ? ያንን ከጊታር እዚህ ጋር ከቦሱ ይልቅ ሞር እዚህ ላይ ኮምፒውተር ላይ መስራት ከፈለኩኝ እዚህ ላይ ያሉት ነገሮች እዚህ ላይ ፋንክሽን አደርጋለሁ። ሁሉም ነገር እዚህ ላይ ያሉት ነገሮች ኮምፒውተር ላይ ባሉ በሚጫኑ የተለያዩ የጊታር ኢፌክተሮች የጊታር ሊሆን ይችላል ባይስ ኤፌክት አምፕል ቲዩብ ሌሎችም አሉ ብዙ አሉ ዌቭስም ላይም አሉ ሲኤልኤ ጊታር እነዚህ ስላሉ እዛ ላይ እዚህ ላይ ያሉት ነገሮች በሙሉ መጠቀም ስለምችል ምን ማድረግ አለብኝ በተቻለኝ አቅም ከጊታሩ ወደ ሳውንድ ካርዱ ነው አለቀጣ ማስገባው እንደዛ ካስገባው በኋላ እንደዚህኛው እንደቀድሙ ይሄኛው እስከ ኔጌቲቭ 6 ወይንም ደግሞ እስከ ኔጌቲቭ 8 ድረስ ባለ ቫልዩ ሪከርድ ማድረግ የለብንም። እዛኛው ላይ እስከ ኔጌቲቭ 6 ድረስ ማድረግ እንችላለን። ለናተ ደግሞ ፋንክሽን የሚያደርግበት መንገድ ደግሞ ኮሜንት ላይ ጻፉልኝ ጥሩ ሳውንድ አገኛችሁበት መንገድ እኔ ሞር ካሳለፍኳቸው እና ኤክሰርሳይዝ ካደረኳቸው ነገሮች አንፃር ያየሁት ነገር ነውና የተወሰነ ያነበብኳቸው ነገሮች አሉ ስለ ጌን ስቴጂንግ እሱን ትሪላ ቪዲዮ ሰራለሁ ከዛ አንፃር ነው። ለዚህ ቀጥታ ከሆነ አምፕሊፋየር የለም ወይም ደግሞ ጊታር ኢፌክተር ስለሌለ ቀጥታ ከጊታር ስለሆነ ሲግናሉ ዊክ ነው የሚሆነው። ከጊታር ወደ ፔዳል ገብቶ ወደ ሳውንድ ካል ሲሄድ ሞር ጌኑ ከፍ ያለ ነው ምክንያቱም ፔዳሉ ላይ ፕሮሰስ ለሚደረግ የተለያዩ አምፕሊፋየሮች የተለያዩ የጌን ቫልዩዎች ኮምፕረሰር ኢኳላይዘር ሌሎች ነገሮች ስለሚጨመሩ ሞር ጌኑ ከፍ ያለ ነው። ከጊታር ኢፌክተሩ ሲወጣ ሞር ጌኑ ከፍ ያለ ነው። ግን ከጊታር ሲሆን እንደዚህኛው አለም ዝቅ ያለ ሲግናል ወይም ደግሞ ዝቅ ያለ ሳውንድ ነው የሚወጣው ምክንያቱም ክሊን ነው ካያቸው ጊታር ቀጥታ ሲሰካ ክሊን ነው ብዙም ጠንከር ያለ ሳውንድ ጌን የለውም። ለዚህም ማድረግ አለብን በተቻለን አቅም ያው እንግዲህ አውዲዮ ኢንተርፌስ ላይ በጊታርም ሆነ በማይክም ሆነ በምንም ነገር ሬድ ወይም ደግሞ ቀይ መብራት የለበትም ክሊፕ ማድረግ የለበትም። ኦኬ ለዚህ ማድረግ አለብን ወደዚህ ሲገባ እዚህ ጋር የጊታር ቀጥታ ስንቀዳ ወደዚህ ሲገባ ይሄኛው ኔጌቲቭ 12 ኔጌቲቭ 14 ድረስ ባለ ቫልዩ ሪከርድ ብናደርግ ወይም ደግሞ ቢበዛ ኔጌቲቭ 10 ቢበዛ በጣም በቃ በጣም በዛ ይባል ኔጌቲቭ 10 እሱም አግባብ አይደለም እስከ ኔጌቲቭ 12 ባለ ቫልዩ ሪከርድ ብናደርግ እዚህ ጋር ነው ያልኳችሁ ያለሁት ሳስገባው ለምሳሌ ይሄኛው ለምሳሌ እንትም ቢሆን ጊታር ቢሆን ለምሳሌ ብንል ኖርማል በፔዳል ከሆነ እስከዚህ ባለ ቫልዩ ሪከርድ ማድረግ ቻለው ግን አሁን ለምሳሌ በርቀት ፔዳል ላይ ሰካውት ግን ቀጥታ ጊታር ነው ነበር ለምሳሌ እንደዛ ከሆነ በዚህ ቫልዩ ሳይሆን በዚህ ቫልዩ ይፈሰላል በዚህ ቫልዩ ካደረግን በኋላ እስከዚህ ድረስ ከሆነ ከዚህ እስከዚህ ድረስ ከመጣ ድረስ ከኔጌቲቭ 6 ይመጣውን ኮምፒውተር ላይ
process እናደርገው የተለያዩ amplifierዎችን የተለያዩ compressorዎችን የተለያዩ ነገሮችን ስናስገባ value ወደ ላይ ይመጣል ወይም ደግሞ ቀደም በፔዳል ባስገባውት ልክ ይመጣል ይሄንን ያልኳችሁ እዚህ ላይ እናስገባቸው የተለያዩ effectsዎች እዚህ ጋር ያለው function እዚህ ላይ ስለሚሰሩት ነው ለዛ ይሄንን በደንብ ማስተዋል አለብን በደንብ እንት ማለት አለብን የጊታር effectsዎችን ስንጠቀም ስለዚህ ሁለቱን አይታ ማለት ነው ወይም ደግሞ በቀላሉ በeffectsዎች ስንጠቀም እስከ negative 6 ድረስ ይበዛ negative 6 negative 8 ድረስ ያለ effector ከሆነ ደግሞ ወይም ደግሞ ቀጣ ሰክተን አስገብተን ኮምፒውተራችን ላይ የተለያዩ effectsዎችን እናስተካክል ከሆነ negative 10 negative 12 ከዛ በላይ ያሉትን headroom እንሰጣለን ለምን ለቀጣይ process እናደርግ compressor እናስገባ የተለያዩ ነገሮች እናስገባ ሳውንዱ ከፍ ስለሚል ለዛ ነገር amplifier እናስገባ ለምሳሌ amp እናስገባ ሳውንዱ ከፍ ስለሚል ለዛ ነገር headroom ወይ ደግሞ ለዛ ነገር space እንሰጣለን ቀጣይ ለሚመጣው process ከዚህ በኋላ ያለው volume ይጨምሮ በዛ process ነው ብለን assume አድርገን space እንሰጣለን ማለት ነው ስለዚህ ይሄን ነው ማስተዋል ያለብን ለምሳሌ እዚህ ጋራ እንሞክር እዚህ ጋር ያለውን ሚዩል ለመጻፍ ፈልግ እዚህ ጋር ሉፕ ላርገውና አንግሊ ግራይት ስለ ያለ መዝሙር ነው በግጥ አለ በመነ መዝሙሩ ኦልሞስት ጊታር ገብቼበታል ግን ለምሳሌ ሚት አርጌ ላሰማችሁ እዚህ ጋር ወደ ማስተዋል ያለብን የዚህን ቫልዩ አይደለም የቮሊዩሙን አይደለም እንቀነሰው የቮሊዩሙን ሳይሆን የኢንፑቱን ነው የኢንፑት ቫልዩ ነው እንቀነሰው እዚህ ጋራ ክሊፕ ካደረግን ከበይ እንደማ አላስፈላጊ ሳውንድ ከቀዳም በኋላ በእንቀነሰን በእንጨምር ምንም ለውጥ የለውም ምክንያቱም የገባው ሳውንድ አላስፈላጊ ሳውንድ ወይ ደሞ ክሊፕ ያደረገው ወይ ደሞ ዲስቶርት ያደረገው ስለሆነ ቮሊዩሙን በእንቀነሰን በእንጨምርም ዲስቶርት ሆኖ የገባን ሳውንድ ማስተካከል አንችልም ለዛ ከዛ ነገር አሳችን ሪዘርቭ ለማድረግ መማረግ አለበት በተቻለን አቅም ክሊፕ እንዳያረግ መጠቀቅ መቻል አለብን ያን ስለ ደግሞ በጣም ዊክ የሆነ ሲግናልን ሪከርድ ባረግ የለብንም ለምሳሌ እንደዚህ አይነት ሳውንድም ሪከርድ ማረግ የለብንም ፕሮፐር በሆነ መልኩ ዝቅተኛ ሳውንድ ችግር የለም ግን ከፍ ያለ ፓርት ላይ ደግሞ ትክክለኛ ጫው ሲሆን ፕሮፐር በሆነ መልኩ ሳይንስም ሳይበዛም ከተም በጣም ዝቅተኛ ሆኖ ሞር ከፍ ስናደርገው አብሮ አላስፈላጊ ሳውንዶች አላስፈላጊ ኖይዞች አላስፈላጊ ሃሾች እነሱ አብሮ ከፍ ስለሚሉ በጣም ዝቅተኛ ማረግም የለብንም ከፍተኛ ማረግም የለብንም እንግዲህ ይሄንን ይመስላል በቀጣይ መልቀቃቸው ኮንተንቶች እንድርሷችሁ ሰብስክራይብ አድርጉ ኖቲፊኬሽን ቤተጫኑ በቀጣይ ቪዲዮስ ከመንገናኝ መልካም ጊዜ